ሰላም የኬቲዩብ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው አንድ የእንግሊሽ ግራመር ትምህርት ይዤላችሁ መጥቻለሁ። እሱም ስለ ሳብጀክቶች እና ስለ ኦብጀክቶች የሚያተኩር ይሆናል። እንደሚታወቀው በቻናላችን ላይ እንግሊሽ ፉል ኮርስ ብለን ለጀማሪዎች ያዘጋጀነው ሙሉ የእንግሊዝኛ ኮርስ አለ። እሱን ገብታችሁ መከታተል ትችላላችሁ። ለሁላችሁም የሚጠቅም ነው። በተለይ ደግሞ ቢግነር ሌቭል ላይ ላላችሁ ከስር መሰረቱ አንስቶ ወደ ኢንተርሚዲየት ሌቭል የሚያሸጋግራችሁ፣ ኢንተርሚዲየት ሌቭልን ከደረሳችሁ በኋላ ደግሞ ቀስ በቀስ አድቫንስድ የሆኑ ሌሰኖችን እያስተማርን ወደ አድቫንስድ ሌቭል እንዲወስዳችሁ በስርዓት ኦርጋናይዝድ የተደረጉ ትምህርቶች ናቸው። እሱን እንግሊሽ ፉል ኮርስ የሚለውን ፕሌይሊስታችን ውስጥ በመግባት መከታተል የምትችሉ መሆኑን በዚሁ ለመግለጽ እወዳለሁ። ኦኬ፣ ወደ ዛሬው ትምህርታችን ስመለስ ሳብጀክትና ኦብጀክትን በሶስት ፓርቶች ከፋፍየዋለሁ። የዛሬው የመጀመሪያውን ፓርት የማቀርብላችሁ ይሆናል። ቀጣይ ሁለቱን ፓርቶች ደግሞ በቀጣይ ምንለቅ ይሆናል። ሳብጀክትና ኦብጀክቶችን በስርዓት ሳንረዳ ማለፍ ትልቅ ችግር ነው የሚፈጥርብን። ምክንያቱም ከሱ ቀጥሎ የሚመጡ ሁሉም የእንግሊሽ ግራመር ትምህርቶች ዲፔንድ የሚሆኑት እነዚህ ሁለቱ ተርሞች ላይ ነው። ቴንስ ለማጥናት ብትፈልጉ፣ ኮንዲሽናል ሴንቴንስ ለማጥናት ብትፈልጉ፣ ሪፖርትድ ስፒች፣ ፓሲቭ ኤንድ አክቲቭ ቮይስ ሊሆን ይችላል። ማንኛውንም የእንግሊሽ ግራመር ለማጥናት በምታስቡ ጊዜ የእነዚህን ሁለት አጠቃቀሞች በስርዓት ማወቅ ያስፈልጋል ማለት ነው። በዛሬው ክፍል ሁለቱን ምንድን ናቸው የሚሉትን የሳብጀክትና የኦብጀክትን ምንነት በሰፊው ምና ይሆናል። ስለዚህ በዛሬው ክፍል ማሳካት የሚጠበቅባችሁ ምንድን ነው፣ ሳብጀክት ምንድን ነው፣ ኦብጀክት ምንድን ነው የሚሉትን በስርዓት መረዳት መቻል አለባችሁ። በማስከተል ደግሞ በቀጣይ የምንለቀው ፓርት ቱ ላይ ደግሞ ሳብጀክትና ኦብጀክቶችን ከተረዳን በኋላ በእነሱ ቦታ መተካት የምንችላቸው ቃላቶች፣ እንደ ሳብጀክት መጠቀም የምችላቸው ቃላቶች እነማን ናቸው፣ እንደ ኦብጀክት መጠቀም የምችላቸው ቃላቶች እነማን ናቸው። ምክንያቱም ማንኛውንም ቃል እያነሳን ሁለቱ ቦታ ላይ መክተት ስለማንችል ማለት ነው። ስለዚህ በፓርት ቱ ላይ እሱን መረዳት እንድንችል ያግዘናል። በመጨረሻ የተማርነው ትምህርት እውነት ተረድተኗል የሚለውን ራሳችንን የምንፈትሽበት ቴስት አዘጋጅቻለሁ። ቀጥታ ወደ ትምህርታችን ከመግባታችን በፊት ሳብጀክት ምንድን ነው፣ ኦብጀክት ምንድን ነው የሚለውን ጥያቄ ከመመለሳችን በፊት ይሄን ትምህርት የምንማረው ለምንድን ነው የሚለውን የትምህርቱን ዓላማ መረዳት ያስፈልጋል። ሳብጀክትና ኦብጀክቶች የቋንቋ ትምህርት ላይ በጣም አስፈላጊ ናቸው። ፕላስ ደግሞ የመጀመሪያው አካባቢ ላይ አንድ የቋንቋ ተማሪ ቢግነር ሌቭል ላይ ሆኖ መጀመሪያ ሊያውቅ የሚገባው ነገር ሳብጀክትና ኦብጀክት ይሆናል። እንግሊዝኛ ላይ ብቻ አይደለም፣ ማንኛውም ቋንቋ ላይ ፎሪን ላንጉጅ ሊሆን ይችላል፣ ስፓኒሽ፣ ፍሬንች እያልን ሌሎች ቋንቋዎችም ሊሆን ይችላል፣ የሀገር ውስጥም ትግርኛም ሊሆን ይችላል፣ ኦሮምኛም ሊሆን ይችላል። ማንኛውም ቋንቋ ለማጥናት በምናስብ ጊዜ ሳብጀክትና ኦብጀክቶችን ማወቅ ግዴታ ነው። ይሄም የሆነበት ምክንያት ምንድን ነው? የቋንቋ የመጨረሻው ግብ ምንድን ነው? ያንን ቋንቋ ተጠቅመን መግባባት እንድንችል። እዚህ ቻናል ላይ ለምሳሌ እንግሊዝኛ የምትማሩ ተማሪዎች አምሹር የአብዛኞቻችሁ ፍላጎት ቋንቋውን በመጠቀም ከሰዎች ጋር መግባባት መቻል፣ በዛ ቋንቋ በእንግሊዝኛ የተጻፉ ጽሁፎችን ደግሞ አንብቦ መረዳት፣ ፕላስ ደግሞ እናንተም እንግሊዝኛን ተጠቅማችሁ ትክክለኛ አረፍተ ነገሮችን መስርታችሁ መጻፍ መቻል ነው አላማችን የሚሆነው። የአብዛኞቻችን እንግሊዝኛ ተማሪዎች አላማችን ይሄ ነው፣ መሆንም ያለበት ይሄ ነው። ስለዚህ እንግሊዝኛን ተረድተን በስርዓት እየተነጋገርንበት ነው ለማለት ትክክለኛ የእንግሊዝኛ አረፍተ ነገሮችን መስራት መቻል አለብን። ትክክለኛ የእንግሊዝኛ አረፍተ ነገር ደግሞ የሚሰራው ትክክለኛ የሳብጀክትና የኦብጀክቶችን አጠቃቀም በምንረዳ ጊዜ ነው። ምክንያቱም እያንዳንዱ የእንግሊዝኛ አረፍተ ነገር በውስጡ ሳብጀክት አለው። ያለ ሳብጀክት አረፍተ ነገር መቆም አይችልም። ስለዚህ ሳብጀክትን ማወቅ ውዴታ ሳይሆን ግዴታ ነው ማለት ነው። ሳብጀክትን ማናቅ ከሆነ እንግሊዝኛን መማር አንችልም፣ እንግሊዝኛን ማወቅ አንችልም። በመቀጠል ሌላኛው ምክንያታችን ደግሞ ምንድን ነው? አብዛኞቻችን ቴንስን ለመማር እንቸገራለን። ቴንስን ተምረን ቶሎ ለመረዳት እንቸገራለን። ሌሎችም የግራመር ትምህርቶችን ፓሲቭ ቮይስ ሊሆን ይችላል፣ አክቲቭ ቮይስ፣ እነሱን ለመረዳት እንቸገራለን። ያ ምክንያት ምንድን ነው? ሳብጀክትና ኦብጀክቶችን ጠንቅቆ ካለማወቅ ይነሳል። ሳብጀክት ቀላለው፣ ኦብጀክት ቀላለው ብለን አይከብደኝም ይሄን ትምህርት ሳልማሮ ልለፍ ብላችሁ ስኪፕ ልታደርጉ ትችላላችሁ። ነገር ግን በስርዓት ካልተረዳችሁት ለወደፊት ቴንስ በምትማሩ ጊዜ ያስቸግራችኋል። ሌሎቹንም የግራመር ሌሰኖች በምትማሩ ጊዜ ያስቸግራችኋል። ስለዚህ እነዚህን ሁለት ተርሞች በስርዓት የምታውቁ ከሆነ ብዙ ነገሮችን፣ ብዙ ሸክሞችን ያቀልላችኋል ማለት ነው። ስለዚህ አቴንሽናችሁን ሰብሰብ አድርጋችሁ ለመከታተል ሞክሩ። ሲጀምር በጣም ቀላለው። ሳብጀክትን መረዳት፣ ኦብጀክትን መረዳት በጣም ሲምፕል ነው። ስለዚህ እንደሱ ቀለል ለማድረጋችሁ በማሰብ ለመከታተል ሞክሩ። መልካም ቆይታ። ቦርዱ ላይ የጻፍኩኝ ከማስረዳቴ በፊት በቃል ሳብጀክት ምንድነው፣ ኦብጀክት ምንድነው የሚለው ለመመለስ ልሞክር። ሳብጀክት በአማርኛ ባለቤት እንለዋለን። ሳብጀክት በአማርኛ ምን እንለዋለን? ባለቤት። ኦብጀክት ደግሞ በአማርኛ ተሳቢ ብለን እንጠራዋለን።
ሳብጀክትን ገና ምንድን ነው የሚለውን ዲፋይን አላደረግንም። ኦብጀክት ሁለቱ አሉ። ሳብጀክት በአማርኛ ምን እንለዋለን አልኩኝ? ባለቤት። ኦብጀክት በአማርኛ ተሳቢ። ስለዚህ አማርኛ ቋንቋም ሳብጀክት አለው ኦብጀክት አለው ማለት ነው። ለምሳሌ አንዳንድ ተማሪዎች አማርኛ ላይ በጣም ጎበዝ ናቸው። የአማርኛ ሰዋሰዎችን ጠንቅቀው ያውቃሉ፣ ስለ ባለቤት ያውቃሉ፣ ስለ ተሳቢ ያውቃሉ። አሁን የዚህ አይነት ተማሪዎች ስለ ሳብጀክትና ስለ ኦብጀክት በእንግሊዘኛው ቋንቋ ላይ ስናስተምራቸው አይቸገሩ። ምክንያቱም ባለቤት የምንለው ቃል አማርኛ ላይ የሚሰራውን ተግባር ሳብጀክትም እንግሊዘኛ ላይ በተመሳሳይ መልኩ ነው የሚሰራው። ባለቤት ምን ማለት እንደሆነ የምታውቁ ከሆነ አዘሴም ታይም ሳብጀክት ምንድን ነው የሚለውን አውቃችኋል ማለት ነው። ባለቤት ማለት አድራጊ ማለት ሲሆን ተሳቢ ደግሞ ተደራጊ ማለት ነው። ቅድም እንዳወራሁላችሁ ሁሉም የአረፍተ ነገሮች ውስጥ ባለቤት ይገኛል። ባለቤት ለምሳሌ ብዙ ጊዜ ከህፃነታችን አንስቶ የምንጠቀማት አንድ አረፍተ ነገር እንደ ኤግዛምፕል እንውሰድ። አበበ በሶ በላ በምል ጊዜ ሲምፕል አረፍተ ነገር ነች። እዚህ ውስጥ ባለቤት አለኝ፣ ተሳቢ አለኝ፣ በእንግሊዝኛ ደግሞ ሳብጀክት አለኝ፣ ኦብጀክት አለኝ። አበበ በሶ በላ በምል ጊዜ እዚህ ውስጥ የሚፈጸም ድርጊት አለ። ምንድን ነው? የአበበ በሶ መብላት። ድርጊቱን ማነው የሚፈጽመው? በሶን ማነው የሚበላው? አበበ። ስለዚህ ድርጊቱን የሚፈጽመው አካል ባለቤታችን ነው። ድርጊቱን ደግሞ የሚቀበልልን አካል አበበ በሶ በላ ስል የሚበላው ነገር ምንድን ነው? በሶ ነው። ያኔ እሱኛው ደግሞ ተሳቢ ይሆናል ማለት ነው። ለምሳሌ አበበ ኢንስቴድ ኦፍ በሶ በሶን ትቶ ሽሮ ቢሆን የበላው፣ ለምሳሌ አበበ ሽሮ በላ ብል አበበ ድርጊት ፈጻሚያችን ባለቤታችን ነው፣ የሚበላው ደግሞ ሽሮው ነው። አዚስ ታይም ደግሞ ተሳቢያችን ማን ይሆናል? ሽሮ ይሆናል ማለት ነው። ምክንያቱም ድርጊት ተቀባዩ ሽሮ ነው። ስለዚህ በዚህ መልኩ መረዳት መቻል አለባችሁ። ነገር ግን ይቺ ብቻዋን ዴፊኒሽን ልትሆን አትችልም። ምክንያቱም ሁሉንም አረፍተ ነገሮች የሚያወሩ ስለ ድርጊት ብቻ አይደለም። ለምሳሌ አበበ በሶ በላ ስል ድርጊት ነው እዚህ ውስጥ ያለው። አበበ መኪና ነዳ ስል እዚህ ውስጥም ድርጊት ነው ያለው። ምንድነው ድርጊታችን? የአበበ መኪና መንዳት። መኪና መንዳት የሚታይ አክሽን ነው፣ ድርጊት ነው። ነገር ግን ሁሉም አረፍተ ነገሮች ድርጊትን ብቻ የሚገልጹ ናቸው ማለት አይደለም። ምክንያቱም በዛ መልኩ ብቻ ባለቤት ማለት ድርጊት ፈጻሚ ነው፣ ተሳቢ ማለት ደግሞ ድርጊት ተቀባይ ነው ብለን ስላወራን ሁሌ ስለ ድርጊት ብቻ ማሰብ የለባችሁም። አበበ እንግሊዘኛ አስተማሪ ነው የሚል አረፍተ ነገር ለምሳሌ መስራት እችላለሁ። እዚህ ውስጥ አበበ የሆነ ነገር አደረገ እያልኩኝ ስለ ድርጊት አይደለም እያወሩ ያለሁትኝ። አበበ የሆነ ነገር ነው ብዬ ነው እያወሩ ያለሁትኝ። አበበ ምንድን ነው? እንግሊዘኛ አስተማሪ ነው። እዚህ ውስጥ ድርጊት የለም። ቅድም ባየነው መሰረት ደግሞ ባለቤት ድርጊት ፈጻሚ ነው፣ ተሳቢ ደግሞ ድርጊት ተቀባይ ነው ብለናል። እዚህ ውስጥ ድርጊት ስለሌለ ባለቤት የለንም፣ ተሳቢ የለንም ማለት አንችልም። ስለዚህ ባለቤት ድርጊት ፈጻሚ ነው የምትለዋ ፍቺ ወይ ደግሞ ዴፊኒሽን ብቸኛ እንዳልሆነች መረዳት አለባችሁ። ባለቤት ማለት አረፍተ ነገር ውስጥ ስለሚወራው ማንኛውም ነገር ያንን የሚመለከተው አካል ባለቤታችን ነው። ዴፊኒሽኑን እኔ ባጭሩ ሳብጀክቶችን ኦነር ኦፍ ዘ ሴንቴንስ ማለት እንችላለን። ኦነር ኦፍ ዘ ሴንቴንስ አረፍተ ነገሩን በበላይነት የሚመሩት ኦነር ባለቤቶች ናቸው። ሁለተኛው ደግሞ ቅድም ያወራናት ዴፊኒሽን ምንድን ነች? ዱወር ኦፍ ዘ አክሽን። አብዛኛው አረፍተ ነገር ስለ ድርጊት ያወራል። አረፍተ ነገራችን ውስጥ አክሽን ወይ ደግሞ የሚፈጸም ድርጊት ካለ የዛ ድርጊት ፈጻሚ ዱወር ማለት ፈጻሚ ማለት ነው። ዱ ከምትለው ቃል የመጣችው ኢአር የምትባል ቅጥያ ስትገባበት አድራጊ ማለት ይሆናል። ዱ ማድረግ ነው። ኢአር ስትገባ ደግሞ አድራጊ ፈጻሚ ዶር ኦፍ ዘ አክሽን የአክሽናችን አድራጊ ባለቤት እንለዋለን ማለት ነው። ባጭሩ ይቺን ያህል ብዙም ክሊር ያልሆነ አረዳድ ላይኖራችሁ ይችላል፣ ችግር የለውም። ይቺን ያህል ግን ከተረዳችሁ በቂ ነው። ቀጣይ ላይ ኤግዛምፕሎችን እናያለን። ኤግዛምፕሎች ውስጥ ሳብጀክቱ የትኛው ነው፣ ኦብጀክቱ የትኛው ነው የሚለውን ለመለየት እንሞክራለን። ያኔ የበለጠ ክሊር ይሆንላችኋል። ኦብጀክት ስንል ደግሞ ይሄኛውን ከተረዳችሁ ኦብጀክትን መረዳት በጣም ሲምፕል ነው። እዚህ ጋ ዶር ኦፍ ዘ አክሽን ብለናል። እዚህ ጋ ደግሞ ሪሲቨር ኦፍ ዘ አክሽን ሲምፕል። ኦብጀክት ማለት የአክሽኑ ተቀባይ ነው። አክሽኑን የሚሰራው ማነው? ሳብጀክቱ ነው። ሳብጀክቱ ደግሞ የሚሰራውን አክሽን የሚቀበለው ደግሞ ምን እንለዋለን? ኦብጀክት እንለዋለን። ስለዚህ በዚህ መልኩ ሳብጀክትና ኦብጀክቶችን ዲፋይን ማድረግ እንችላለን። አንድ ተጨማሪ ነገር የምጨምርላችሁ ኦብጀክት ሁለት አይነት ኦብጀክቶች አሉን። ዳይሬክት ኤንድ ኢንዳይሬክት። ዳይሬክት ኦብጀክት ኤንድ ኢንዳይሬክት ኦብጀክት የሚባሉ አሉን።
እዚች ጋር እነዚህን እንድትይዙልኝ ነው የምፈልገው። በቀጣይ ደግሞ ኤግዛምፕሎችን እየሰጠሁኝ የትኛው ሳብጀክት ነው፣ የትኛው ኦብጀክት ነው፣ ኦብጀክት ውስጥ ዳይሬክት ኦብጀክት ነው ወይስ ኢንዳይሬክት ኦብጀክት ነው የሚሉትን ለመለየት የምንሞክር ይሆናል። አብራችሁን ቆዩ። እሺ፣ እዚህ ጋር እንደምታዩት አራት አረፍተ ነገሮችን ጽፌላችኋለሁ። ዚስ አር አወር ኤግዛምፕል ሴንቴንስ ፎር ቱዴይ። ስለዚህ ከነዚህ አራት አረፍተ ነገሮች ውስጥ እያነበብን እያንዳንዱን የትኛው ሳብጀክት ነው፣ የትኛው ኦብጀክት ነው የሚለውን ለመለየት እንሞክራለን። የመጀመሪያው አረፍተ ነገር አበበ ኪክድ ዘ ቦል፣ አበበ ኪክድ ዘ ቦል የሚል አረፍተ ነገር አለኝ። እዚህ ውስጥ ምን ለማለት ፈልገን ነው? አበበ ኳሱን መታው፣ አበበ ምን አደረገ? አበበ ኳሱን መታው ብዬ እያወራሁ ነው ያለሁት። ስለዚህ ሳብጀክታችን የዚህ አረፍተ ነገር ውስጥ ድርጊት ፈጻሚ ነው፣ ኦብጀክታችን ደግሞ እዚህ አረፍተ ነገር ውስጥ ድርጊት ተቀባይ ነው። እዚህ ውስጥ ምንድነው ድርጊቱ? አበበ ኳሱን መምታቱ ነው። ኳሱን ማን ነው የሚመታው? ሳብጀክታችን ነው ኳሱን መቺው። አበበ ኳሱን የሚመታው አካል ስለሆነ አበበ ምን ይሆናል? ሳብጀክት ይሆናል ማለት ነው። አበበ ሳብጀክት ይሆናል። አበበ ምን አደረገ ነው ያልኩትኝ? ኳስ መታ። የሚመታው ደግሞ ኦብጀክታችን ነው፣ ድርጊት ተቀባዩ ማለት ነው። ኳሳችን ደግሞ ኦብጀክት ይሆናል ማለት ነው። በጣም ቀላለው። አበበ ኳስ መታ፣ ኳሱን የሚመታው አበበ ነው። ስለዚህ አበበ ሳብጀክት ይሆናል። ኳሱ ደግሞ የሚመታ ነገር ነው። ስለዚህ ኦብጀክት ይሆናል። አበበ በኳሱ ፋንታ ለምሳሌ ሌላ ነገር ከሆነ የመታው፣ እዚች ጋር የሚመታው ነገር ድርጊት ተቀባያችን ኦብጀክታችን ይሆናል። ሁለተኛው አረፍተ ነገር ለማንበብ ያህል አይ ቲች ኢንግሊሽ ላንጉጅ አልኩኝ። አይ ቲች ኢንግሊሽ ላንጉጅ ምን ለማለት ፈልጌ ነው? እንግሊዝኛ ቋንቋ አስተምራለሁ ነው የሚለው ይሄ አረፍተ ነገር። አይ ቲች ኢንግሊሽ ላንጉጅ፣ ስለዚህ እኔ ምን አደርጋለሁ? እንግሊዝኛ ቋንቋ አስተምራለሁ። ስለዚህ እዚህ ውስጥ ድርጊት ፈጻሚው የሚያስተምረው ማን ነው? እኔ ነኝ፣ አይ። ስለዚህ አይ ሳብጀክታችን ነች፣ እኔ ድርጊት እፈጽማለሁ ማለት ነው። ድርጊት ፈጻሚ ሳብጀክት ነው። የማደርገው ደግሞ ምንድን ነው? እንግሊዘኛ ቋንቋ አስተምራለሁ። ስለዚህ የማስተምረው ምንድን ነው? እንግሊዘኛ ቋንቋ። ስለዚህ ድርጊት ተቀባዩ ማን ነው? እንግሊሽ ላንጉጅ። እንግሊሽ ላንጉጅ ኦብጀክታችን ይሆናል ማለት ነው። አይ ቲች እንግሊሽ ላንጉጅ። እዚች ጋር የማስተምረው በእንግሊዘኛ ፋንታ አማሃሪክ ቢሆን አይ ቲች አማሃሪክ ላንጉጅ ብል የማስተምረው ነገር ምንድን ነው? አማሃሪክ ላንጉጅ ነው። ስለዚህ አማሃሪክ ላንጉጅ ኦብጀክት ይሆን ነበር። ስለዚህ እኔ ድርጊት ፈጽማለሁ፣ ድርጊት ፈጻሚ ስለሆንኩኝ ሳብጀክት ሆንኩኝ። ድርጊት ደግሞ የምፈጸመው ምንድን ነው? እንግሊሽ ላንጉጅን ማስተማር ነው። የማስተምረው ድርጊት ተቀባዩ እንግሊሽ ላንጉጅ ስለሆነ ኦብጀክት ይሆናል። ሶስት ማይ ማም ኩክስ ዘ ቤስት ሚል፣ ማይ ማም ኩክስ ዘ ቤስት ሚል፣ እናቴ በጣም የሚጣፍጥ ምግብ ትሰራለች፣ ታበስላለች። ማይ ማም ኩክስ ዘ ቤስት ሚል። ስለዚህ ይሄም ቀላለው ድርጊት ነው። ድርጊት ፈጻሚ ማነች? እናቴ ነች። እናቴ ምን ታደርጋለች? ታበስላለች። ምንድን ነው የምታበስለው? የሚጣፍጥ ምግብ፣ አሪፍ የምንለውን ምግብ። ስለዚህ ማይ ማም እናቴ ሳብጀክት ነች። ኩክስ ዘ ቤስት ሚል ምንድን ነው የምታደርገው? ኩክ ታደርጋለች። ኩክ የሚደረገው ነገር፣ የሚበሰለው ነገር ድርጊት ተቀባያችን ኦብጀክታችን ነው። ዘ ቤስት ሚል የሚለው ኦብጀክት ሚል ብቻ የምትለው አይደለችም፣ ቤስት ብቻ የምትለው አይደለችም። ዘ ቤስት ሚል እሷ ምንድነው የምታደርገው? ዘ ቤስት ሚል ኩክ ታደርጋለች። ስለዚህ ድርጊት ተቀባዩ ዘ ቤስት ሚል የሚለው ነው ማለት ነው። ሚል ማለት ምግብ ማለት ነው። አራት ሺ ክሊንድ ዘ ሩም አልኩኝ። አራት ሺ ክሊንድ ዘ ሩም እሷ ክፍሉን አጸዳችው እያልኩኝ ነው። ስለዚህ እዚህ ጋርም ስለ ድርጊት ነው የምናወራው። እሷ ድርጊት ፈጻሚ ነች፣ ሩሙ ደግሞ ድርጊት ተቀባይ ነው። ሺ አወር ሳብጀክት ዘ ሩም ኦብጀክት ይሆናል። እሷ ሩሙን አጸዳችሁ በሚል ጊዜ እሷ ድርጊት ፈጻሚ ነች፣ ሩሙ ደግሞ ድርጊት ተቀባይ ነው። ድርጊታችን ምንድነው? ማጽዳት ነው። የምታጸደዋ ማን ነች? ሺ ነች። የሚጸዳው ነገር ደግሞ ክፍሉ ነው። በክፍሉ ፋንታ ያጸዳችሁ ቲቪውን ከሆነ ሌላ ነገር ከሆነ ድርጊት ፈጻሚያችን እንደዛው፣ የሚጸዳው ነገር ድርጊት ፈጻሚ ነው። የምታጸደዋ ደግሞ ድርጊት ፈጻሚ ነች፣ ሳብጀክት ትሆናለች። በእሷ ቦታ ደግሞ ያጸዳው ሌላ ሰው ከሆነ ያጸዳው ድርጊቱን የፈጸመው ሳብጀክታችን ነው። ድርጊት የተቀበለው ነገር ደግሞ ኦብጀክታችን ይሆናል። ስለዚህ እዚህ ኤግዛምፕል አረፍተ ነገሮች ውስጥ ትንሽ ሳብጀክት የትኛው ነው፣ ኦብጀክት የትኛው ነው፣ ሳብጀክትስ ምን ማለት ነው፣ ኦብጀክትስ ምን ማለት ነው የሚለውን እየተሻለ ተረድታችኋል ብዬ አስባለሁ። በቀጣይነት የምናየው ስለምንድን ነው? ስለ ኤስቪኦ ነው። እስካሁን ምን ማለት ነው ኤስቪኦ? ኤስ ሳብጀክት ማለት ነው፣ አይተነዋል እስካሁን። ኦ ማለት ኦብጀክት ማለት ነው። እስካሁን ያላየነው ምንድን ነው? ቨርብ። ይቺ ቪ ቨርብ ማለት ነች። ስለ ሳብጀክትና ስለ ኦብጀክት ስንማር ኤስቪኦን ማንሳት ግዴታ ነው። ምክንያቱም
የእንግሊዘኛ አረፍተ ነገሮችን ለመስራት በመፈልግ ጊዜ ይሄንን ቀደም ተከተሉ ምንጠቀሙ ሳብጀክት እናስቀድማለን፣ ቨርብ እናስከትላለን፣ ኦብጀክት እናስከትላለን መጨረሻ ላይ። ለምሳሌ ይሄን ስትራክቸር እነዚህ አራት አረፍተ ነገሮች ውስጥ ለማየት እንሞክር። አንደኛው አረፍተ ነገር ላይ አበበ ኪክድ ዘ ቦል ነው ያልኩትኝ። አበበ ሳብጀክቴ ነው። ይሄው ሳብጀክቴ መጀመሪያ መጥቷል። ከሳብጀክት ቀጥሎ ምንድነው መምጣት ያለበት? ቨርብ ነው። ትክክለኛ እንግሊዘኛ አረፍተ ነገሮችን ለመስራት ይሄንን ስትራክቸር መጠቀም አለብኝ ነው፣ ህግ ነው። ሁለተኛ ላይ ማነው የመጣው? ኪክድ። ኪክድ ቨርብ ነው። ቀጥሎ ኦ መጥቷል። እዚህ ጋር የምታያቸው ያላሳመርኩባቸው መሀል ላይ ቲች ቨርብ ነው፣ ኩክስ ቨርብ ነው፣ ክሊንድ ቨርብ ነው። ቨርብ የሆነበት ምክንያት ምንድነው? ሁሉም ድርጊትን ነው የሚያሳዩት። ድርጊትን የሚያሳዩ ቃላቶች ቨርብ እንላቸዋለን። ስለዚህ እንዳያችሁት ከሆነ ከአንድ እስከ አራት ኤስቪኦ የሚባል ተከታታይ የሆነ ስትራክቸር እየተጠቀምኩ ነው አረፍተ ነገሮችን የሰራሁት። ትክክለኛ አረፍተ ነገር መሆን የቻሉት በዚህ መልኩ ስለተጻፉ ነው። ኤስቪኦ የሚባለውን የእንግሊዝኛ አረፍተ ነገር መጠቀም ስለቻልኩኝ ነው። ስለ ኤስቪኦ አንድ ተጨማሪ ነገር ልበላችሁና ወደ ቀጣዩ እናልፋለን። እሺ ኤስቪኦ እንዳልኳችሁ ኤስ ማለት ሳብጀክት ነው፣ ቪ ማለት ቨርብ ነው፣ ኦ ማለት ኦብጀክት ነው። ቨርብ ማለት በአማርኛ ግስ እንለዋለን። ቨርብ ድርጊትን የሚገልጹ ማንኛውም ቃላቶች ቨርብ እንላቸዋለን። ጎ ስል ለምሳሌ መሄድ ማለት ነው፣ ቨርብ ነው፣ ምክንያቱም ድርጊት ነው። ድራይቭ መንዳት ነው፣ ኢትስ ኤ ቨርብ። ሌሎችም ቨርብ ሊሆኑ የሚችሉ ብዙ ቃላቶች አሉ። ድርጊትን የሚያሳዩ ማንኛውም ቃላቶች ቨርብ እንላቸዋለን። ስለዚህ ትክክለኛ የእንግሊዝኛ አረፍተ ነገር ለመስራት ሳብጀክት ይቀድማል፣ ቨርብ ይከተላል፣ ኦብጀክት ይከተላል። ይሄንን ቅደም ተከተል ማጣረስ አይቻልም። ለምሳሌ አንድ የአማርኛ አረፍተ ነገር እኔና ከእንግሊዘኛው ጋር እናነጻጽረው። አሁንም አበበ በሶ በላ የምትለዋን አረፍተ ነገር እንጠቀም። አበበ በሶ በላ ብዬ መጨረሻ ላይ አረፍተ ነገር ሲጨርስ አማርኛ ላይ ምንድን ማድረገው አራት ነጥብ አደርጋለሁ። ስለዚህ እዚህ ውስጥ ምንድን ታደርጉልኝ? ሳብጀክቱ የትኛው ነው፣ ቨርቡ የትኛው ነው፣ ኦብጀክቱ የትኛው ነው የሚሉትን ትመርጡልኛላችሁ። ሳብጀክት ባለቤት ነው፣ ቨርብ ግስ ነው፣ ኦብጀክት ደግሞ ተሳቢ ነው። ሳብጀክት የድርጊት ፈጻሚ ነው። እዚህ ውስጥ ደግሞ ድርጊቱን የሚፈጽመው ማን ነው? አበበ ነው። አበበ ምንድን ነው? ለእኛ ሳብጀክታችን ነው። በሶ ደግሞ ምንድን ነው? አበበ ድርጊት የሚፈጽመው ምንድን ነው? መብላት ነው። የሚበላው አካል ደግሞ የእኛ ኦብጀክት ነው። አበበ እየበላ ያለው በሶ ነው። ስለዚህ በሶ ኦብጀክታችን ነው ማለት ነው። ኦ ምን ብለን ነው እየጀመርን ያለ ነው? ኤስ አልኩኝ፣ ከዛ ኦ አልኩኝ። ስትራክቸሩን ከእንግሊዝኛው ጋር ያለው ልዩነት እያያችሁት፣ መጨረሻ ላይ በላ። በላ ድርጊቱን የሚገልጽልኝ ቃል ነው። ድርጊት ደግሞ ማን ነው? ቨርብ ነው። የእንግሊዝኛና የአማርኛ ልዩነቱ እዚህ ጋር ክሊር ነው በጣም። እንግሊዘኛ አረፍተ ነገር ስንሰራ ኤስቪኦ ስንጠቀም፣ አማርኛ ደግሞ አረፍተ ነገር ለመስራት ኤስኦቪ እንጠቀማለን። ዓለም ላይ ያሉ በርካታ ቋንቋዎች የተለያየ ስትራክቸርን ይጠቀማሉ። እንግሊዘኛ ኤስቪኦን ይጠቀማል፣ አማርኛ ደግሞ ኤስኦቪን ይጠቀማል። ሌሎችም ቋንቋዎች የተለያየ ሊጠቀሙ ይችላሉ። ስለዚህ የእንግሊዘኛ ትክክለኛ አረፍተ ነገር ለመስራት ኤስን ታስቀድማላችሁ፣ ቪን ታስከትላላችሁ፣ ኦብጀክትን ታስከትላላችሁ። እንደ አማርኛው ይህንን ቀጥታ ወደዚህ መውሰድ አትችሉም። ለምሳሌ ይሄንኑ አረፍተ ነገር ወደ እንግሊዘኛ እንቀይረው። በእንግሊዘኛው እንደተባባለው ኤስቪኦ ነው የምከተለው። ኤስቪኦ በጣም ቀላሉ። ኤስን ከአማርኛው ላይ ተወስዱና ቦታውን ታስቀምጣላችሁ። አበበን በእንግሊዘኛ እዚች ጋር እናስቀምጣት በኤስ ቦታ። ስለዚህ አበበ አልኩኝ። ከኤስ ቀጥሎ መምጣት ያለበት ማን ነው? ቪ ቨርባችን ነው። ጥግ ላይ ያለችው አማርኛ ላይ ጥግ ላይ ነው የወሰዳት። በላ የምትሏ እዚህ ጋር መሀል ላይ መምጣት አለባት። በላ ደግሞ እንግሊዘኛ ላይ ኤት ኤት መብላት ነው። ኤት ቨርባችን ትሆናለች። ፋይናሊ ደግሞ ኦብጀክታችን ማን ነው? በሱ። ስለዚህ ይህንን የአማርኛ አረፍተ ነገር ወደ እንግሊዝኛ ለመቀየር መጀመሪያ ሳብጀክቴን፣ ኦብጀክቴን፣ ቨርቤን እለያለሁ። ከዛ በእንግሊዝኛ ኤስቪኦ የሚባለውን ስትራክቸር ተጠቅሜ መቀየር እችላለሁ። ያው እኔ ትክክለኛ የእንግሊዝኛ አረፍተ ነገር ሰራው ማለት ነው። ስለዚህ ሌሎቹንም በዚህ መልኩ መቀየር ትችላለች። በጣም ቀላሉ አበበ መኪና ነዳ ብል ምንድን ነው ልዩነቱ? አሁን ከዚህ ጋር መጀመሪያ ሳብጀክታችሁን ትለያላችሁ። አበበ ነው፣ መኪና ኦብጀክታችሁ ነው፣ ነዳ ደግሞ ቨርባችሁ ነው። ስለዚህ በዚሁ መሰረት ወደ እንግሊዝኛ ይሄን አረፍተ ነገር ቀይሩት። ማንኛውንም የአማርኛ አረፍተ ነገር ወደ እንግሊዝኛ ለመቀየር ይሄን ስትራክቸር መጠቀም ነው። ነገር ግን ይሄ ስትራክቸር ደግሞ ብቻውን በቂ አይደለም። በምን መታገዝ አለበት? በቴንስ
ቴንስን ማወቅ አለባችሁ። ቀጥቼን ተጠቅሜ እቀይራለሁ ማለት ምክንያቱም ቴንስ ማለት ጊዜን የሚያመለክት ነው። አበበ መኪና ነዳ በሚል ጊዜ ሲምፕል ፓስት ነው። አበበ መኪና እየነዳ ነው ስል ፕሬዘንት ኮንቲኒዩስ ነው። አበበ መኪና ይነዳል ገና ለወደፊት ይነዳል ስል ሲምፕል ፊውቸር ነው። ስለዚህ ቴንሶቹ ሲቀያየሩ ይሄ ስትራክቸሩ እንዳለ ሆኖ መሀል ላይ የሚጨመሩ ኦግዚላሪ ቨርቦች ሊኖሩ ይችላሉ። የሆነ ሞዲፊኬሽን ይኖራል ማለት ነው። ነገር ግን ይችኛዋን ወደ እንግሊዝኛ ለመቀየር አትቸገሩም። ኤስኦቪ አለ፣ እናንተም ታደርጉታላችሁ። ኤስቪኦ ቦታዎቹን ኦርደሮቹን ማቀየር ነው። በአበበ ቦታ አበበን እተካለሁ፣ በመኪና ቦታ ካር እላለሁ፣ በነዳ ቦታ መንዳት በእንግሊዝኛ ምንድን ነው ድራይቭ ብያለሁ። ድራይቭን ነዳ ስል ፓስት ነው። ፓስት ፎርሙን ትፈልግና እዚህ ጋር ትንሽ የቴንስ እውቀት ታስፈልጋለች ማለት ነው። ስለዚህ ስለ ቴንስ ለወደፊት የምናይ ይሆናል። ኤስቪኦን በዚህ መልኩ አይተናል። አንድ እዚቹ ጋር የምጠይቃችሁ ጥያቄ ምንድን ነው? እስካሁን ያየናቸው አረፍተ ነገሮች ሳብጀክት አላቸው፣ ኦብጀክት አላቸው። አንድ እንድትይዙት የምፈልገው መጀመሪያ ሳብጀክት የሌለበት አረፍተ ነገር የለም። አረፍተ ነገር እስከተባለ ድረስ ምን አለው? ሳብጀክት አለው። ነገር ግን ሁሉም አረፍተ ነገሮች ኦብጀክት ላይኖራቸው ይችላል። አብዛኞቹ ሊኖራቸው ይችላል። ኦብጀክትም ግን የማይጠቀሙ አረፍተ ነገሮች አሉ። ኦብጀክት ግዴታ አይደለም፣ ሳብጀክት ግን የሁልጊዜም ግዴታችን ነው ማለት ነው። ሳብጀክት የሌለበት አረፍተ ነገር አይኖረንም። ኦኬ፣ ስለዚህ በቀጣይነት አሁን የመጨረሻ ሌሰናችንን ነው የምናየው። አሁን ካልኳችሁ ጋር የሚገናኝ ነው። ምን እላችኋለን? ትራንሲቲቭ እና ኤንድ ኢንትራንሲቲቭ ቨርብስ። ስለ ቨርብ ነው የምናወራው፣ ነገር ግን ከኦብጀክት ጋር ግንኙነት ስላላቸው ነው ይሄን የማወራው። ቅድም እንዳየነው ኤስ ቪኦ ብለናል። ይቺ ቪ ምን ታስከትላለች? ኦብጀክት ታስከትላለች። ነገር ግን አንዳንድ ቨርቦች ኦብጀክት የማይጠይቁ አሉ። ሁሉም ቨርቦች ኦብጀክት ይፈልጋሉ ማለት አይደለም። ኦብጀክት የማይፈልጉ ቨርቦች አሉ እንግሊዘኛ ላይ። ኦብጀክት ሁሌ የሚያስከትሉ ከሆኑ ትራንሲቲቭ እንላቸዋለን። ኦብጀክትን ሁሌ የሚያስከትሉ ከሆነ ትራንሲቲቭ እንላቸዋለን። ለምሳሌ አይ ኪክድ ዘ ቦል አልኩኝ እንበል። አይ ኪክድ ዘ ቦል። እዚች ውስጥ ሳብጀክቴ አይ ነች፣ ቨርቤ ደግሞ ኪክድ ነች። ይቺ ቨርብ ምን ፈልጋለች? ኦብጀክት ፈልጋለች። ምን የምትባል? ዘ ቦል የምትል ኦብጀክት ፈልጋለች። አይ ኪክድ ስል መተውት ነው። ምንድን ነው የምመተው? ድርጊት የማሳርፍበት የሆነ ኦብጀክት ያስፈልገኛል ማለት ነው። ተሳቢ ያስፈልገኛል። ድርጊት የሚያሳርፈው ነገር ከሆነ እዚች ጋር የሚቀበልልኝ ኦብጀክት ያስፈልገኛል። ኪክድ በእኛ ጊዜ ትራንሲቲቭ ቨርባችን ነች ማለት ነው። ትራንሲቲቭ ቨርብ ነች። ምክንያቱም ትራንሲቲቭ የሆነችበት ምክንያት ምንድን ነው? ኦብጀክት ያስፈልጋታል። ድርጊት ታሳርፋለች፣ ድርጊት ተቀባይ ያስፈልጋታል። ነገር ግን ሁሉም ቨርቦች ድርጊት ያሳርፋሉ ማለት አይደለም። ለምሳሌ አይ ስሌፕት ዌል ማለት እችላለሁ። ኢቭን ዌል ራሱ ጠፍታ ፉልስቶፕ ማድረግ ይችላል። አይ ስሌፕት ስል እንቅልፍ ወሰደኝ ወይ ደግሞ ተኛው። ሳብጀክት ነው ይሄ፣ ይሄ ደግሞ ቪ ነው። ኦ ያስፈልገዋል? አያስፈልገውም። ምክንያቱም አይ ስሌፕት ስል ድርጊት እያሳረፍኩ አይደለም። በቃ ጀስት ኢንትራንሲቲቭ ነው ማለት ነው፣ ተሻጋሪ አይደለም። ትራንሲቲቭ ተሻጋሪ ማለት ነው፣ ኢንትራንሲቲቭ ደግሞ ተሻጋሪ ያልሆነ። ስለዚህ ይችኛው አሁን ኦብጀክት አትፈልግም። የዚህ አይነት ኦብጀክት የማይፈልጉ ቨርቦች ምን እንላቸዋለን? ትራንሲቲቭ ቨርብስ እንላቸዋለን ማለት ነው። ስለዚህ ይችኛዋ ኢንትራንሲቲቭ ቨርባችን ነች። ትራንሲቲቭ እና ኢንትራንሲቲቭ ግዴታ አይደለም። በዚህ ሌቭል ላይ ብታውቁትም ባታውቁትም ይህን ያህል የሚያመጣባችሁ ኢፌክት የለም። ትራንሲቲቭ እና ኢንትራንሲቲቭ ሞስትሊ ፓሲቭ እና አክቲቭ ቮይስ በምንማር ጊዜ ነው የሚያስፈልጉን። አሁን ላይ ግን በተለይ ደግሞ ቢግነር የሆናችሁ ካላችሁ ቢግነሮች አይጠበቅባችሁም ይሄን ማወቅ። ነገር ግን መሀል ላይ አንድ የረሷት ነገር አለች። ኦብጀክት ብለን ኦብጀክት ሁለት አይነት አሉን ብለናል፣ ዳይሬክት እና ኢንዳይሬክት ኦብጀክት። እሷን እኔና የዛሬውን ትምህርት እንጨርሳለን። ኦብጀክት እስካሁን ባየነው ትምህርት ተሳቢ እንደሆነ አይተናል። ኦብጀክት ደግሞ ኢት ሪሲቭስ ደ አክሽን ዊች ኢስ ደን ባይ ደ ሳብጀክት። ሳብጀክቱ የሚሰራውን ድርጊት የሚቀበልልን አካል ምን እንለዋለን? ተሳቢ እንለዋለን። አበበ በሶ በላ ስል አበበ በሶ በይ ሳብጀክታችን ነው፣ የሚበላው ነገር ኦብጀክታችን ነው ብለናል። ኦብጀክት ሁለት አይነት አሉን፣
direct and indirect የሁለቱ ልዩነት እናያለን። ከዛ የዛሬውን ትምህርት እናጋዋድዳለን። ይሄኛውም ግዴታ አይደለም። እስከዚህ ድረስ ደርሳችሁ እስከሆነ የተማርነው ነገር ክሊር ከሆነላችሁ ስለ direct እና ስለ indirect object ባይገባችሁም ባትረዱትም ይሄን ያህል የሚያመጣባችሁ ችግር የለውም። one known parts እስካሁን ያየነው ስለሆነ ማለት ነው። ስለዚህ አብጀክት እና ስለ ኦብጀክት እስካሁን ያየነው ከተረዳላችሁ በጣም አሪፍ ነው። መቀጠል ትችላላችሁ። ወደ ቴንስ፣ ወደ ሌሎች የትምህርት አይነቶች መሄድ ትችላላችሁ። ዳይሬክት እና ኢንዳይሬክት ኦብጀክትን ማወቅ እንደ ግዴታ በዚህ ሌቭል አላየውም። ለምሳሌ ሁለት አረፍተ ነገሮችን እኔ ሺ ክሊንድ ዘ ሩም እምትል አንድ አረፍተ ነገር ቀደምም አይተናል። ሁለተኛ ደግሞ አይ ጌቭ ሂም ማይ ኪ ሁለት አረፍተ ነገሮችን እኔ ከዛ እዚህ ውስጥ ዳይሬክት ኦብጀክት አሉን ኢንዳይሬክት ኦብጀክት አሉን። መጀመሪያ የመጀመሪያውን አረፍተ ነገር እኔ ሺ ክሊንድ ዘ ሩም በሚል ጊዜ ሺ ድርጊት ፈጻሚ ነች፣ ክሊንድ ደግሞ ድርጊቱ ነው። አጸዳች እያልኩኝ ነው። መጸዳቱ ድርጊት ነው። ዘሩም ሩሙን አጸዳችሁ። ቅድም ባየነው መሰረት ሩም ኦብጀክት ነው። እዚህ ጋር ስንት ኦብጀክት አለን? አንድ ኦብጀክት ብቻ ነው ያለን። እስካሁን የሚያየናቸው አረፍተ ነገሮች ላይ አንድ ኦብጀክት ብቻ ነው ያለን። እነሱ ኦብጀክቶች ምን ይባላሉ? ዳይሬክት ይባላሉ። ለምን ዳይሬክት ተባሉ የሚለውን እንመልሳለን። ሁለት አይ ጌቭ ሂም ማይ ኪ። አይ ሳብጀክት ነው፣ ጌቭ ቨርብ ነው። እዚች ጋር ሂም እና ማይኪ የሚሉ ሁለት ተርሞች አሉ። ሂም እና ማይኪ እዚህ ጋር አሁን ምን ማለት ነው? ሁለት ኦብጀክቶች አሉን ማለት ነው። እንደ ቅድሙ አንዳንድ ኦብጀክት ብቻ አይደለም ያለን። ዳይሬክት እና ኢንዳይሬክት ኦብጀክት የሚባሉት ኮንሰፕቶች እዚህኛው አረፍተ ነገር ላይ ይመጣሉ። ሁለት ኦብጀክቶች አሉኝ፣ የትኛው ዳይሬክት ነው፣ የትኛው ኢንዳይሬክት ነው? ዳይሬክት ከቃሉ እንደምንረዳው ቀጥተኛ ማለት ነው። ዳይሬክት ማለት ቀጥተኛ ተሳቢ ማለት ነው። ኢንዳይሬክት ደግሞ ቀጥተኛ ያልሆነ ተሳቢ። ስለዚህ ቀጥተኛ ተሳቢ ወይ ደግሞ ዳይሬክት ኦብጀክት የምንለው አይ ጌቭ ስል ጌቭ ቨርባችን ነች። እዚህ ጋር ለምሳሌ ሺ ክሊንድ ዘ ሩም ስል እሷ ምንድን ነው ያጸዳችሁ? ሩሙን ነው ያጸዳችሁ አይደለ? ቀጥታ በቃ ያጸዳችሁ ነገር ኦብጀክታችን ነው ማለት ነው። ይሄ ዳይሬክት ኦብጀክታችን ነው። ድርጊቱ ቀጥታ የሚያርፍበት አካል ዳይሬክት ኦብጀክት ነው። አይ ጌቭ ሂም ማይኪ ስል ጌቭ የሰጠሁት ምንድን ነው? ሂም ነው ማይኪ ነው የሰጠሁትኝ። ቀጥታ የጌቭ ዳይሬክት አክሽን የሚያርፈው ማይኪ ላይ ነው። ቁልፌን ለእሱ ሰጠሁትኝ። የሰጠሁት ነገር ምንድን ነው? ማይኪ። ስለዚህ ማይኪ ቀጥታ ድርጊት የሚያርፍባት ስለሆነች። እሺ የዛሬውን ትምህርት ወደ ማገባደዱ መተናል። ነገር ግን ዝም ብለን ከምናጠቃልለው እንደ ሰመሪ ነገር ያየናቸውን ሰመራይዝ ለማድረግ እንዲያመቸን እሱን እናድርግና የምንጨርስ ይሆናል። መጀመሪያ ላይ ምን አየን? ሳብጀክት እና ኦብጀክት ምን እንደሆኑ ዲፋይን ለማድረግ ሞክረናል። ሳብጀክቶች ምንድናቸው ብለናል? የድርጊት ፈጻሚ ናቸው ብለናል። አረፍተ ነገር ውስጥ የሆነ የሚፈጸም ድርጊት ካለ የድርጊቱ ፈጻሚ ሳብጀክት ነው። ድርጊቱ ደግሞ ሲፈጸም ድርጊቱን የሚቀበል የሆነ አካል አለ፣ ኦብጀክት ይሆናል ማለት ነው። እግዚአብሔር ዓለምን ፈጠረ ስል እዚህ ውስጥ ድርጊቱ ምንድን ነው? የዓለም መፈጠር ነው። ዓለም ተፈጠረች እያለን ድርጊት እያወራ ነው። ዓለሙን የሚፈጥረው ማን ነው? እግዚአብሔር አምላካችን ነው። ሳብጀክታችን ማን ነው? እግዚአብሔር ይሆናል። የሚፈጠረው ደግሞ ምንድን ነው? ምድር ነው። ምድር ነው የተፈጠረችው። ድርጊት ተቀባይ ነች ምድር። ስለዚህ ኦብጀክታችን ደግሞ ምድር ትሆናለች። ይህ እንደ ኤግዛምፕል ነው ያየሁት። ስለዚህ ሳብጀክት እና ኦብጀክት ምንድን ነው የሚለውን አይተናል። ሶስተኛ ደግሞ ዳይሬክት ኤንድ ኢንዳይሬክት ኦብጀክት አይተናል። ኦብጀክት ለሁለት እንደሚከፈሉ አይተናል። አንደኛው ዳይሬክት ነው፣ ሁለተኛው ደግሞ ኢንዳይሬክት ነው። ዳይሬክት ኦብጀክት የምንላቸው አብዛኛውን እንግሊዝኛ ላይ የምንጠቀምባቸው ኦብጀክቶች ዳይሬክት ኦብጀክት ይባላሉ። ለአባቴ ሰዓት ገዛውለት ስል የገዛውት ነገር ምንድነው? ሰዓት ነው። አባቴ ደግሞ ምንድነው? ሰዓቱን የሚቀበል አካል ነው አይደለ? ስለዚህ ቀጥታ ድርጊቱ የሚያርፍበት ነገር እኔ የገዛውትኝ ነገር ምንድነው? ሰዓት ነው። ሰዓቱ ዳይሬክት ኦብጀክት ነው። ሰዓቱን ደግሞ የሚቀበልኝ ዳይሬክት ኦብጀክቴን የሚቀበልኝ አካል ደግሞ ኢንዳይሬክት ኦብጀክት፣ አባቴ ኢንዳይሬክት ኦብጀክት እንለዋለን። ከዛ በማስከተል ሌላ በጣም ዋነኛዋና አስፈላጊዋ ነገር ኤስቪኦ ብለን ያየናት ነገር አለች። የእንግሊዝኛ አረፍተ ነገር የእንግሊዝኛን ትክክለኛ አረፍተ ነገር ለመስራት በምታስቡ ጊዜ ይሄን ስትራክቸር መርሳት የለባችሁም። መጀመሪያ ሳብጀክት ይቀድማል፣ ቀጥሎ ቨርብ ይከተላል፣ ቀጥሎ ኦብጀክት ይከተላል። የአማርኛው ምንድነው? ቅድም ያለው የሚከተለው የአማርኛው ኤስ ኦ
ቪ የሚባለውን አረፍተ ነገር ነው ስትራክቸር የሚጠቀመው። ይሄን አረፍተ ነገር ወደ እንግሊዝኛ ቀጥታ አመጣዋለሁ ማለት አይሰራም። ትክክለኛ አረፍተ ነገር አይሰጥላችሁም። ስለዚህ ኤስን ታስቀድማላችሁ፣ ቪን ታስከትላላችሁ፣ ኦብጀክትን ታስከትላላችሁ። ፋይናሊ ትራንሲቲቭ እና ኢንትራንሲቲቭ ኢንትራንሲቲቭ ቨርብ ብለን አይተናል። እንዳየነው አብዛኞቹ ቨርቦች ቅድም ያየናቸው ኦብጀክትን ያስከትላሉ። አበበ በሶ በላ፣ እዚህ ውስጥ አበበ ምን አደረገ? በሶ በላ። በሶ ኦብጀክታችን ነች። አበበ እንቅልፉን ተኛ ብል ግን እዚህ ውስጥ ኦብጀክት የለም። አበበ የሆነ ነገር አደረገ ብዬ ድርጊት የሚቀበል ነገር አይደለም። አበበ አልጋ አነጠፈ አላልኩኝም። አበበ አልጋ አነጠፈ ብል አበበ የሆነ ድርጊት ሲፈጽም ምንድን ነው የሚነጠፍ ነገር አለ ማለት ነው። አበበ ተኛ ስል ግን ቨርብ ብቻ ነች ያለችኝ። ቨርቧ ኦብጀክት አትፈልግም። ትራንሲቲቭ ቨርብ የምንላቸው ኦብጀክት የሚፈልጉ ቨርቦችን ነው። ኢንትራንሲቲቭ ቨርብ የምንላቸው ደግሞ ኦብጀክት የማይፈልጉ ቨርቦችን ኢንትራንሲቲቭ ቨርብ እንላቸዋለን። ስለዚህ የዛሬው ትምህርታችን ይህንን ይመስላል። የሳብጀክትና የኦብጀክትን ትምህርት ለመዳሰስ በሞከርንበት የመጀመሪያው ክፍል እነዚህን አይተናል። ነገር ግን የሳብጀክትና የኦብጀክት ትምህርት በዚህ ያበቃል ማለት አይደለም። ምክንያቱም እስካሁን ያየነው ሳብጀክት ምንድን ነው፣ ኦብጀክት ምንድን ነው የሚሉትን አይተናል። ነገር ግን በስትክክል በሳብጀክት ቦታ መግባት የሚችሉት ቃላቶች እነማን ናቸው፣ በኦብጀክት ቦታ መግባት የሚችሉት ቃላቶች እነማን ናቸው የሚሉትን ክሊርሊ አላወቅን። ምክንያቱም እንግሊዝኛ ላይ በጣም ብዙ ሺህ ቃላቶች አሉ። የምንፈልገውን ቃል እያመጣን ሳብጀክት ውስጥ ኦብጀክት ውስጥ መክተት አንችልም። ስለዚህ የትኞቹ ቃላቶች ሳብጀክት ቦታ መግባት ይችላሉ፣ የትኞቹ ቃላቶች ኦብጀክት ቦታ መግባት ይችላሉ የሚሉትን ማወቅ ስለሚያስፈልገን በፓርት ቱ ላይ እሱኛውን ወርድስ ዩዝድ አስ ሳብጀክትስ ኤንድ ኦብጀክትስ በሚል ትምህርት የምንመለስ ይሆናል። እስከዛው ድረስ መልካም ቆይታ። አመሰግናለሁ።